ተናስተልን ክብራን ተመልካቾች እንደምሰነበታችሁ ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን እየተዘጋጀ የሚቀርበውን የምክርካች ሞዝ ግጅታችን ነው ይዘን የቀረብነው በዛሬው ፕሮግራማችን ስለ ማጅራት ገትር ወይም ሜኒንጃይተስ ተብሎ ስለሚጠራው የበሽታ አይነት ውይይት የምናደርግንም የሆነው በተለይም ደግሞ በህፃናት ላይ ምን መልካለው እንዴት ይመረመራል ምልክቶቹ ምን ምን ናቸው የሚሉትን በስፋት የምናየንም የሆነው እዚህ ስቱዲዮአችን ደግሞ ለዚህ ርዕሰ ጉዳይ ማብራሪያ የሚሰጡን ዶክተር ኡስማን አብዲ ናቸው። ዶክተር ኡስማን አብዲ በፈለገ ሕይወት ሪፈራል ሆስፒታል የህፃናት ህክምና ስፔሻሊስት ሆነው ያገለግሉ ነው የሚገኙት። ከሳቸው ጋር ቆይታ እናደርጋለን። አብራችሁን ልትቆዩ ባክብሮት ተጋብዛለሁ። ከዛ በፊት ግን እንግዳዬ ዶክተር ኡስማን የትምህርት ደረጃና የሥራ ልምዳቸውን ትንሽ ላካፍላችሁ። ዶክተር ኡስማን በአርሲ ዩኒቨርሲቲ ነው የህክምና ትምህርታቸውን የተከታተሉት። እንዲሁም ደግሞ የስፔሻሊቲ በህፃናት ህክምና ዘርፍ ብቻ ያጠኑት ደግሞ በጎንደር ዩኒቨርሲቲ ነው። በተለያዩ ቦታዎች በተለይም ደግሞ በደብረ ብርሃንና በአሁን ባሉበት በፈለገ ሕይወት ሪፈራል ሆስፒታል ሲያገለግሉ ቆይተዋል። 6 አመት የሥራ ልምድ አላቸው ዶክተር ኡስማን። አሁን እዚሁ በፈለገ ሕይወት ሪፈራል ሆስፒታል የህፃናት ህክምና ክፍል ውስጥ ያገለግሉ ነው የሚገኙት። በተጨማሪም ደግሞ በራሳቸው ክሊኒክ በዶክተር አብዲ የህፃናት ልዩ ህክምና ክሊኒክ ውስጥ ያገለግሉ ነው የሚገኙት። ዛሬ በሜኒንጃይተስ ዙሪያ ሰፊ ውይይት እናደርጋለን። ሰለሞን አወቀ እያስተናገድኳችሁ ቆያለሁ። አወቀ ካሴ ደግሞ ፕሮግራሙን ያስፈጽማል ከመላው ስቱዲዮ ባለሙያዎች ጋር በመሆን ማለት ነው። አብራችሁ እንድትቆዩ ባክብሮት ጋብዛለሁ። ወደ ፕሮግራማችን እንሄዳለን። አብራችሁን ቆዩ። ዶክተር እንኳን ደህና መጡ። እንኳን በሰላም ቆያችሁኝ። በጣም አመሰግናለሁ። ዛሬ በተለይም ስለ ህፃናት ላይ የሚታየውን የማጅራት ገትር ወይም ሜኒንጃይተስ ተብሎ የሚጠራውን በሽታ ነው ዛሬ የምናየውና ምንድን ነው የሚለውን ነገር ትንሽ እስኪ በምስልም ስለተደገፈ። እሺ፣ እንግዲህ ሜኒንጃይተስ በአማርኛው ትርጓሜ የማጅራት ገትር በመባል ይታወቃል። የማጅራት ገትር በምንልበት ጊዜ እንግዲህ አንጎልንና ስፓይናል ኮርድን ሸፍኖ የሚይዘው ቀጭን የሰውነታችን ክፍል አለ። እሱ በተለያዩ ምክንያቶች ኢንፍሌምድ ወይም ደግሞ ሲቆጣ የሚከሰት በሽታ ነው ማለት ነው። ይህ እንግዲህ ሜኒንጃይተስ ወይም የማጅራት ገትር በሽታ በህፃናት ውስጥ በጣም በከፍተኛ ደረጃ ሲሪየስ የሚባል የኢንፌክሽን ነው ማለት ነው። ምክንያቱም ይሄ የማጅራት ገትር በሰዓቱ ወይም በአግባቡ ካልታከመ ለከፋ የአካል ጉዳትና የአእምሮ ጉዳት ስለሚዳርግ ነው ማለት ነው። እንዲሁ በዓለማችን ደረጃ የማጅራት ገትር በከፍተኛ ደረጃ ከ5 ዓመት በታች ባሉ ህጻናት ላይ ለሞት ከሚዳርጉ ቀዳሚ ከሚባሉ በሽታዎች ነው። የማጅራት ገትር እንግዲህ ስርጭቱ ከሀገር ሀገር ወይም ደግሞ ከቦታ ቦታ ይለያያል። እንዲሁ በአጠቃላይ ስናየው 98% የሚደርሰው የማጅራት ገትር ስርጭት በጣም ዝቅተኛና መካከለኛ ገቢ ካላቸው ሀገሮች ይገኛል። ስናየው ዝቅተኛ ገቢ ካላቸው ሀገሮች ወደ 20% ገደማ ሲሆን ከፍተኛ ገቢ ያላቸው ሀገሮች ደግሞ ወደ 1.5% ነው ማለት ነው። በሀገራችን ሁኔታ ስናየው 20% ይታመማል እንደማለት ነው። አዎ፣ በሀገራችን ሁኔታ ደግሞ ስናየው የተለያዩ ጥናቶች እንደሚያመለክቱት ከ6-8% የሚደርሰው ሆስፒታል አድሚሽን ወይም ደግሞ በሆስፒታል ውስጥ አልጋ ይዞ ከሚታከሙት ውስጥ ይሄን ያክል ፐርሰንቴጅ ይዛል ማለት ነው። እንዳጠቃላይ ኢትዮጵያ እንግዲህ የማጅራት ገትር የአፍሪካ የማጅራት ገትር መቀነት ውስጥ ከመገኘቱ አንጻር የማጅራት ገትር ስርጭቱ ከዚህም ባለፈ ከፍ እንደሚል ይገመታል። የበለጠ ጥናት ቢደረግበት ይሄን ያመጣል ማለት ነው። ጥሩ። አሁን ከምናየው ምስል ላይ ሜኒንጃይተስ ሊያመጣ የሚችል ነገር እና የሚፈጥረው ነገር ካለ ትንሽ እሱን ብናይና ቁጭ ብለን ደግሞ ሌሎች ብንገልጽ። በዋናነት እንግዲህ ይሄ የጭንቅላት ክፍላችንና የኛው የሚታየው ብሬን ኤንድ ስፓይናል ኮርድ የሚባለው ቀጭን ሽፋን እንደሚታየው እሱ በተለያዩ ነገሮች ለምሳሌ ተላላፊ ባልሆኑ ምክንያቶች ለምሳሌ እንደ ደም ካንሰር፣ ሊምፎማ፣ ሊውኬሚያ ወይም ደግሞ ለተለያዩ ዓላማ ለሚወሰዱ መድኃኒቶች እንደዚሁ ሊያስቆጣው ይችላል ማለት ነው። ግን በዋናነት እንደዚህ ተላላፊ የሆኑ ለምሳሌ እንደ ባክቴሪያ፣ ቫይረስ አለፍ ሲልም ደግሞ የሰውነት የመከላከል አቅም ደከም ሲል እንደ ፈንገስ፣ ፓራሳይቶች ይሄን ሊያስቆጡትና ህመም ሊያስከትል ይችላል ማለት ነው። በጣም ጥሩ። በተለይም በሀገራችን አሁን ከፍተኛ ስርጭትም አለው ብለውናልና ዶክተር፣ ይህንን የሚመለከት
ማለት ነው ይሄን ፕሮግራም ለማዘጋጀት ወደ ፈለገውት ሪፈራል ሆስፒታል መጣን ነበር ሾም እንደሚያውቁት ታማሚዎች አሉ ዛካቢ ላይ የህክምና ህፃናት ህክምና ክፍል ውስጥ የታመሙ ህፃናት አሉ እንዲሁም ቤተሰቦቻቸው አሉ እነሱን ለማነጋገር ጥረት እናደርግም እንግዲህ የፈለገውት ሪፈራል ሆስፒታል ሰራተኞች ሐላፊዎች እንድንገባ ስላልፈቀዱልን የታማሚዎችንና ሁኔታውን በሚመለከት ይዘን ለመቅረብ አልቻልንም ይሄን ለመግለጽ ያክል ነው ዶክተር በጣም አመሰግናለሁ ከመሸጋገሪያ በኋላ ሌሎች ጥያቄዎችን እናነሳና ውይይታችን ይቀጥላል ማለት ነው ተመልካቾች አብራችሁን ቆዩ በድጋሚ ተመልሰናል ፕሮግራማችን ይቀጥላል ክብራን ተመልካቾች በማጅራት ከተር በሽታ ዙሪያ ነው ውይይት እናደርገው በተለይም ደግሞ በህፃናት ላይ ምን መልካለው የሚለውን ያያየን ቆያለን አሁን በድጋሚ አብራችሁን ቆዩ ዶክተር ጥሩ እንግዲህ መተላለፊያ መንገዶቹን በተወሰነ መንገድ እናያቸውና ሌሎች አጋላጭ ነገሮችን እናያለን ምንድን እንደሚመስላል የሚለውን ለማየት ስለሞከርን ቅድም ብዬ ነው ጥሩ እንግዲህ ያው መተላለፊያ መንገዶቹ ብዙ ጊዜ በንክኪ በፈሳሾች እንደዚህ በነጥሻዎች በሳሎች ከሰው ወደ ሰው የማጅራት ገትር ይተላለፋል። ይህ ማለት አንድ ሰው ባክቴሪያውን ያዘው በትንፋሽ በሚገባበት ሰዓት ጉሮሮ አካባቢ ናዞፋርኒክስ የሚባል ቦታ አለ። ከዛ ጋር ብዙ ጊዜ በመጣበቅና ደም ውስጥ በመግባት ደም ውስጥ በመሰራጨት ብሎም ጭንቅላት ውስጥ በመግባት ብለድ ብሬን ባሬር የሚባል አለ እሱን አልፎ በመግባት ሴሬብሮ ስፓይናል ፍሉድ ውስጥ በመራባት ይሄን ኢንፍላሜሽን በማምጣት ምልክቱን ላመጣ ይችላል በተጨማሪ ደግሞ በቀጥታ ጭንቅላት አካባቢ ያሉ ህመሞች ለምሳሌ የጆሮ ኢንፌክሽን ጆሮ አካባቢ የሚገኙ የአጥንት ኢንፌክሽኖች እንዲሁ የጉሮሮ ኢንፌክሽን በሚኖርበት ጊዜ በቀላሉ ወደ ጭንቅላት የመግባት እና የማጅራት ገትር በሽታ የማምጣት ኃይል አለው ማለት ነው ስለዚህ በቀጥታም ለምሳሌ ጉዳት የጭንቅላት ጉዳትን በሚኖርበት ጊዜ በተፈጥሮ የጭንቅላት ክፍተትን በሚኖርበት ጊዜ በቀጥታ ባክቴሪያዎች ወደ ጭንቅላት በመግባት የማጅራት ገትርን ያመጣሉ ማለት ነው ጥሩ በተወሰነ መንገድ አይተናል በርግጥ ግን እስኪ የአጋላጭ ሁኔታዎችን እንይ በዚሁ ደግሞ እግረ መንገዳችንን የተጋላጮችን ማን ይሆናሉ የሚለውንም አብረን እናይ እስኪ እንግዲህ አጋላጭ ሁኔታዎቹ በዋናነት የማጅራት ገትር ለሚያመጣው ባክቴሪያ የመከላከል አቅማችን ወይም አቅማቸው ሲያንስ ነው የሚከሰተው ማለት ነው። ይህ ደግሞ በተለያየ ጊዜ ለምሳሌ የመከላከል አቅማችን ሊያዳክም የሚችሉ እንደ ስኳር በሽታ ወይም ደግሞ የኤችአይቪ በሽታ ለካንሰር ተብሎ የሚወሰዱ መድኃኒቶችም እንዲሁ የመከላከል አቅማቸውን የህፃናትን ዝቅ ስለሚያደርግ ሊከሰት ይችላል። እንዲሁ ለጋ የሆነ እድሜ ከአምስት ዓመት በታች ብዙ የመከላከል አቅማቸው ስለማይጎለብት እንዲሁ ተጋላጭ ያደርጋቸዋል። እንዲሁም ኢንፌክሽኖች አንገት አካባቢ የሚገኙ ኢንፌክሽኖች ከቅርበቱም አንጻር በቀላሉ ወደ ጭንቅላት ወደ ብሬን ኤንድ ስፓይናል ኮርድ የመሄድ እድላቸው ከፍ ስለሚል እንዲሁ የማጅራት ገትር ሊያመጡ ይችላሉ። በተጨማሪ ደግሞ የተለያዩ
سرجيروش لمسالي جنكلات سرجيروش جنكلات سلامينكو باكتيروش بكالالو يمكبات شانسين وراتشوال دم كافتنيا هنا يراس بودات بتفترو دمو لجوش عنداندي يجنكلات كفتلين وراتشوش يجنكلات كفتت بمنور باتجي يجنكلات نيجر باكفتت انغولن انا هبلا سرسرن شافنو يميزو هي مينينجيس ميبالو ابرو سلاميوتا በቀላሉ የመጎዳትና ባክቴሪያዎች ከውጭ ወደ ውስጥ በቀላሉ የመግባትና ማጅራት ቀጥሬ ማምጣት እድል አላቸው ማለት ነው። ስለዚህ እነዚህ ነገሮች በሙሉ ያጋልጣሉ። በተጨማሪ ደግሞ ክትባቶች አሉ። ክትባቶች በተወሰነ መልኩ የማጅራት ቀጥረን ስለሚቀንሱ ክትባቶችን ማይወስዱ ሰዎች ላይ ህፃናት ላይ ይከሰታል ማለት ነው። ጥሩ ፕሮግራማችን ይቀጥላል። ክብራን ተመልካቾች በማጅራት ቀጥር ዙሪያ ነው ውይይት ያረን ምንገኘው። በ058 320 81 28 ላይ የደወላችሁ ሐሳብ ብሰጡን ጥያቄው ታነሱ ትችላላችሁ። አብራችሁን ቆዩ። በድጋሜ ምልክቶቹን ያያችሁ እስኪ የማጅራት ገትር በተለይም ከሌሎች ህመሞች ለየት ብሎ የሚያሳየው ምልክት ካለ ምን ብናቸው ነው? እንግዲህ የማጅራት ገትር ያው ህፃናት በእድሜ ደረጃ ምልክቶቹ ሊለያይ ይችላል። ብዙ ጊዜ ከጨቅላ ህፃን ይባሉ ከ28 ቀን በታች ለምሳሌ ብንወስድ አምጩ እንዲው ምልክቱ ለየት ያለ ነው ማለት ነው። እንዴ ነን ስፔሲፊክ ነው እንዴ ነው የሚባል ነገር አለ። መነጫነጭ ሊሆን ይችላል፣ ከፍተኛ ለቅሶ ሊሆን ይችላል፣ ጡት ወይም አልጠባም የማለት ነገር ሊሆን ይችላል፣ ወይም ደግሞ ቶኪያ ሊኖር ይችላል። ከአንድ አመት በታች ያሉትም እንደዚሁ ነን ስፔሲፊክ ነው ይሄ ነው የሚባል ነገር አይደለም። በዚህ የተነሳ ያው የማጅራት ገትር በሽታ ቆየት ብሎ የመገኘትና ችግር የማምጣት ቻንሱም በዚህ እድሜ ከፍ ያለ ነው። አለፍ ሲል ግን ከአንድ አመት በላይ ባሉ ህጻናት መደበኛ የሆነ የማጅራት ገትር ከመምጣታቸው በፊት ከቀናት በፊት ለምሳሌ የጉንፋን ምልክቶችን እንዲሁ የተቅማጥ በሽታዎችን ምልክቶችን ካሳዩ በኋላ ከፍተኛ የሆነ ትኩሳት ሊኖራቸው ይችላል። ከፍተኛ የሆነ ራስ ምታት እንዲሁም ትውከት ተስፈንጣሪ የሆነ ትውከቱ ተስፈንጣሪ የሆነ ትውከት ይኖራል ማለት ነው። እንዲሁም የአንገት ህመም አንገትን ወደፊትም ወደኋላም በሚደረግበት ጊዜ ህመም ይኖራል ማለት ነው። እንዲሁም ደግሞ የማንቀጥቀጥ እንደሚጥል በሽታ አይንን ወደ ላይ በማስፈጠጥ ሰውነትን በማጠንከር የማንቀጥቀጥ ችግር ሊኖር ይችላል። አለፍ ሲልም ደግሞ ራስ የማሳት ነገር ለማጣ ይችላል ማለት ነው። እንዲሁም የንቃት መጠናቸው ብዙ ጊዜ የፈዘዘና ያነሰ ነው የሚሆነው ማለት ነው። የማጅራት ገትር ምልክቶቹ በዋናነት እንደዚህ ናቸው። ከዛ ውጪ ግን ይሄን የተከስናቸው ነገሮች አንድ ህፃን ወይም አንድ ታማሚ ሊያሳይ ይችላል ማለት ነው። ለምሳሌ ከፍተኛ ትኩሳት ብቻ ሊመጣ ይችላል። ደግሞ ከፍተኛ የሆነ ራስ ምታት፣ ከፍተኛ የሆነ ትውከት ብቻ ይዞ ሊመጣ ይችላል። ስለዚህ ቤተሰቦቹ ወይም ኬር የሚያደርጉትን በመጠየቅ ትክክለኛ ታሪክ በመወሰድና አካላዊ ምርመራውን እንደዚሁ በማየት የማጅራት ገትር እንደዚሁ ማወቅ ወይም ሊኖረው ይችላል ብሎ ማሰብ ይቻላል ማለት ነው። ሁሉ ምልክቶች አንድ ላይ ላይከሰቱ ይችላል። ያው ከስሙም እንደሚነሳው የማጅራት ናካቢ ገትሮ የማያዝ እንደዚህ አንቀሳቀስ አለመቻል እሱም ብሎ ይወሰዳል። እንግዲህ በኋላነት እሱንም ታሳቢ እንዳያርግ ማለቴ ነው። ጥሩ ምርመራውን እንደው እስኪ ዶክተር ምን ማን አይነት የምርመራ ሂደቶች አሉ የሚለው እንግዲህ የማጅራት ገትር ምርመራዎችን እንግዲህ ጋይድ የሚያደርጉን ምንድነው? መጀመሪያ ጥርጣሬ ያስፈልጋል ማለት ነው። ከታሪኩ እንደዚሁ ከአካላዊ ምርመራው ከፍተኛ የሆነ ጥርጣሬ ካለ የማጅራት ገትር ሊኖር ይችላል ተብሎ ከታሰበ ማረጋገጫ ምርመራዎች ያስፈልጉታል ማለት ነው። ማረጋገጫ ምርመራዎች እንግዲህ ከጀርባ ወይም ከአከርካሪዎች መካከል የሚወሰድ ፈሳሽ ወይም ደግሞ ሴረብሮስፓይናል ፍሉድ የሚባለው ምርመራ ዋነኛና ማረጋገጫው መንገድ እሱ ነው ማለት ነው። ያ በምስሉ ላይ እንደምናየው ይሄ የጀርባ አጥንት ምንለው ስፓይናል ኮርድ ነው አይደለ? ቀደም ያየነው ዶክተር ከዚህ ነው የሚወሰድ። ከዚህ ፈሳሽ በአከርካሪዎች እንደሚታየው በክፍተቱ L3L4 ይባላል በህክምና አጠራሩ ወደ ታች ተደርጎ ሳምፕል ይወሰዳል ማለት ነው። ምርመራ ይወሰዳል። ከዚህ ምርመራ እንግዲህ የተለያዩ ምርመራዎች ይደረጋል ማለት ነው። የመጀመሪያውን ብንወስድ መጀመሪያ አካላዊ ሁኔታውን ማየት ኖርማል የሴረብሮ ስፓይናል ፍሉድ የፈሳሹ ንጹህ ክሊር ክሪስታል የሚባለው ንጹህ ነው፣ ግን ባክቴሪያዎች እንደዚህ በሚኖሩበት ሰዓት የመደፍረስ አይነት ባህሪ ይኖራል። አብሶ ከ200 ከ250 በላይ ሴሎች በሚኖሩበት ጊዜ
የመንተን ማልት የመደፍረስ ባህሪ ያሳያል ማለት እንደኔም ጭራሽ መግለም ሊመጣ ይችላል ማለት በሚወሰድበት ጊዜ ከዚህ ምርመራ እንግዲህ የሴሩም መጠን ማየት ነው የማጅራት ገትር ብዙ ጊዜ በባክቴሪያ የሚመጣ ከሆነ ከ100 እስከ 10000 የሚደርስ ሴል ይኖርዋል ማለት ነው እንደዚሁም ደግሞ ፕሮቲኖች አሉ ፕሮቲኑም በጣም የጨመረና የግሉኮስ መጠኑም እንደዚሁ ያነሰ ከዚህ ምርመራም ደግሞ ግራም ስቴን የሚባል በላብራቶሪ ተወስዶ የተለያዩ ስቴፖችን በመጠቀም እየተጠቀም የባክቴሪያውን ልየታ ምናደርግበት ይሄ ዘርያ ሊሆን ይችላል የሚለው ምናይበት መንገድ ሊኖር ይችላል በተጨማሪ ካልቸር እንግዲህ ሳምፕሉን በመውሰድ እና በማራባት ማለት ነው ሳምፕሉን እንወስዳለን በላብራቶሪ በሚዲያ ይራባል ከዛ ያደገው ወይም ደግሞ የባክቴሪያው ያመጣበት ይሄ ነው ተብሎ ይመጣል ማለት ነው እና ሴንሲቲቪቲ ቴስት ደግሞ አለው ለዚህ ባክቴሪያ የትኛው መድኃኒት የተሻለ አማራጭ ሊሆን ይችላል የሚለው ውጤቱ ተያይዞ ይመጣል ማለት ነው ከዛ በኋላ ህክምናችንን በዛ መሰረት እንቀጥላለን ማለት ነው በኋላ ማረጋገጫው ካከርካሪ የሚወሰድ ምርመራ ነው ከዛ ውጭ የተለያዩ ተቋሚ ምርመራዎች ሊኖሩ ይችላሉ የሜንጀቲስ በባክቴሪያ የሚመጣው ኢንፌክሽስ ስለሆነ በኢንፌክሽን ስለሚመጣ የብለድ ናሙና በመውሰድም ብለድ ካልቸሩን ማራባትም ይቻላል ብዙ ጊዜ ይሄ የማሳየት ድሉ ከፍተኛ ነው መድኃኒት ካልወሰዱ ባፍ የሚዋጥ ሽሮፕ ብዙ ጊዜ ህፃናት ይወስዳሉ ግን ካልወሰዱና ወዲያውኑ የሚመጡ ከሆነ የመገኘት ቻንሱ ባክቴሪያው በደም ራሱ ከ80 እስከ 90% ነው ከፍተኛ ነው ማለት ነው በተጨማሪም ተቋሚ የሆኑ የኢንፌክሽን ምርመራዎች ነጭ ደም ሴል ማለት ነጭ ደም ሴሉ በከፍተኛ ሁኔታ የመጨመርና ሌሎችም አሉ ሲሪአክቲቭ ፕሮቲን ኤኤስአር የሚባሉ ተቋሚ የኢንፌክሽን ምልክቶች እነሱም በከፍተኛ ሁኔታ ይጨምራል ማለት ነው። ያ እንግዲህ እንዳስፈላጊነቱና እንደ ህፃኑ አመጣጥ ለምሳሌ ህፃኑ እጅግሩ ለምሳሌ ማይንቀሳቀስ ወይም ደግሞ ራሱን የሳተ ከነጭራሹ በሚሆንበት ጊዜ ሌላ ተጓዳኝ ችግሮች ሊኖሩም ስለሚችሉ የጭንቅላት ሲቲ ስካን ወይም ደግሞ ኤምአርአይ የሚባለው በተጨማሪ ይታዛል ማለት ነው። ስለዚህ እነዚህ ምርመራዎች እንደ ህፃኑ አመጣጥና ሲቪሪቲው ደረጃ የህመሙ ደረጃ እንትን ይላል ማለት ነው ይወሰናሉ ማለት ነው። መልካ የህክምና ማራጮችን እናያቸው እስኪ በህክምና ፎስ የሚያገኝ በሽታ ነው ወይ አማራጮቹስ ምን ምናቸው እስከ ምን ድረስ ነው ህክምና? እንግዲህ የማጅራት ገትር ያው በሰዓቱ ከታከመ የሚድን በሽታ ነው ግን ተወሰነ አንድ ሰዓትም ሁለት ሰዓትም በቆየ ሰዓት ችግር የማምጣት እድሉ በጣም ከፍተኛ ነው ማለት ነው። ግን ህክምናው በጊዜ ከመጣ እነዚህ ውስብስብ ችግሮች ሳይከሰቱ የሚመጣ ከሆነ በቀላሉ መዳን ይቻላል። ህክምናው እንደዚህ በሁለት ከፍለ ማየት እንችላለን። ቀጥተኛ የሆነ ህክምና ሊኖር ይችላል ወይም ደግሞ ተጓዳኝ ወይም ሳፖርቲቭ ኬር የምንለው ህፃኑ እንዲመቸው የምናደርግበት ዘዴ አለ ማለት ነው። አደገኛ ኢንፌክሽን ከመሆኑ አንፃር ህክምናው ቶሎ መጀመር አለበት። እንደመጣ ህፃኑ ቶሎ መጀመር አለበት። ህፃኑ ለምሳሌ ልክ እንደሚጥል በሽታ ሊያንቀጠቅጠው ይችላል። ይህ ተጓዳኝ ችግር ነው። ይሄን ማንቀጥቀጡ ሊያሽል የሚችል መድኃኒት በደም ስር ወይም በታፋ ወይም ደግሞ በታች በኩል ሊሰጠው ይችላል ማለት ነው። ከፍተኛ ሙቀት ሊኖረው ይችላል ህፃኑ። እንዲሁም ማስታገሻ የሙቀት ማስታገሻ ልንሰጠው እንችላለን። ህፃኑ ደግሞ የምግብ ፍላጎት በከፍተኛ ደረጃ ስለሚቀንስ የፈሳሽ ጥረትም ሊኖረው ይችላል ማለት ነው። ስለዚህ ነፍስ አድን ነው ታ ዶክተር ስልክ እንቀበልና ቤታችን እንቀጥላለን። ሄሎ አላ ተናስተልን ተናስተልን አውሬ ማንም ባለ ሄሎ ሄሎ ነሽ መደማመጥ አልቻለም። ሄሎ አቤት ተናስተልን ተናስተልን አውሬ ስልኩ በደንብ ስለማይሰማን ነው ይቅርታ። ማን እንደበል ከየት ነው ደወሉ? ንጉስ ነው ከባህር ዳር። እሺ አቶ ንጉስ ይቀጥሉ። ሄሎ አቤት። ቴሌቪዥን ያለ ይመስላል አካባቢውና እንዳንረባበሽ ቴሌቪዥኑን ዘግተው ወይም ራቅ ብለው ሐሳቦን ይንገሩን። አዎ ባንዲግ አንድ ወገብ ከመተኛ ስጋ ተያይዞ የሚመጣው ችግር ከስጋ ተያይዞ ምን ሊኖር ይችላል እንዴ? በአንድ ጎን መተኛት ናሉ? በአንድ ጎን መተኛት
እሺ ሁሌ አዝርጥሮ ባዝሩ ጎን በመደኛት ከዚህ ጋር ተያይዞ የሚያመጣው ችግር ምን ሊኖር እህ ህፃኑ ላይ ያዩት ችግር አለ እርሶ የሚነግሩን? ሄሎ አቤት አቤት ህፃኑ ላይ ያዩት ችግር አለ ከዚህ ጋር የተያያዘ ለዶክተር የሚነግሯቸው? አዎ እጁ ያታል እጁ ያታክቋል እጁ አብዛኛው ጊዜ ወደ አንገት ሌላ ምልክት የሚታያል? ምልክት እንትን ምንድነው የሆነ ያገጠን ነው ይባል ያበጠ? አዎ የሆነ ትናንት ያገጠን እሺ አሽ መላሽ ሰጣል ከታተሉ መላሹን ጥያቄም በኋላ መላሽን ሰጥበታለን ዶክተር ለጀመርነው እንመለስና ህክምና አማራጮቹ ነው ያያየነ ነበር በተለይም ደግሞ በሁለት ከፍለና ያዋለን ብለውናል ህክምናውን የደጋፊ ህክምናና እንዲሁም በቀጥታ ደግሞ የሚሰጥ ህመሙ ላይ ብለውናል ይሄንን ህክምናው እንደሚመጣው እንደታመመው ህፃን ሁኔታም እንደሚወሰን እየነገሩን ነበር ያቋረጠውና ከዚህን ከተላል እንደው አዎ እነዚህ ድጋፍ ሰጪ ህክምናዎች የፈሳሽ ጥረት ለምሳሌ ህፃኑ ብዙ ስለማይመገቡ ህፃናት የፈሳሽ ጥረት የስኳር መጠናቸው ሊቀንስ ይችላል ያን ማስተካከል ያስፈልጋል ተውሎ እንግዲህ የህክምና ስራ ቲም ወርክ ነው በጋራ ነው የሚሰራው አንድ የሆነ ነገር ሲያረግ አንዱ ማድረግ አለበት ማለት ነው እንጂ አንድ ሰው ብቻ የሚሰራው ስራ አይደለም እነዚህ ነገሮች በሙሉ ተጓዳኝ የሆኑ ኮምፕሊኬሽኖችም ካሉ መታከም አለበት ቀጥተኛ ህክምናው ግን ኢንፌክሽን ስለሆነ በቀጥታ ጸረ ባክቴሪያ መድኃኒት ያስፈልጋል ማለት ነው። ግን ጸረ ባክቴሪያ ከመሰጠቱ በፊት ብዙ ጊዜ መድኃኒት ያልወሰዱ እንደዚህ ከሆኑ ቀድም ያለው ነገር ይሄ ሜኒንጂስ ወይም ደግሞ ሽፋኑ ብዙ ጊዜ ስለሚቆጣ እሱኛውን የሚያስታግስ መድኃኒት ስቴሮይዶች ብዙ ጊዜ ጸረ ባክቴሪያ ከመሰጠቱ በፊት ያው መሰጠት አለባቸው። ይሄ እንግዲህ በተለያዩ ጥናቶች የተለያዩ ጠቀሜታ እንዳላቸው ይጠቁማል። ለምሳሌ የጆሮ መስማት መቀነስን እንደዚህ ሴንሰሪ ሂሪንግ ሎስ የሚባለው የመቀነሳለው ስለዚህ እነሱ ከ30 ደቂቃ ወይም ከ1 ሰዓት በፊት ቀድሞ ይሰጣል ማለት ነው። ቀጥታ የሆነ ጸረ ባክቴሪያ መድኃኒትም ህፃኑ መጀመር አለበት ማለት ነው ከምርመራዎች በፊት ማለት ነው። እንግዲህ ምርመራ ቀድም ያልናችኋሉ እነዛን እንልካለን ከመጡ በኋላ ህክምናችን እናስተካክል እንችላለን። ግን አምጪዎቹ በብዛት ሊሆኑ ይችላሉ ብለን ምናስበው ኢምፓክት ትሪትመንት ይባላል። ይሄ ሁሉንም ካቨር የሚያደርግ ጸረ ባክቴሪያ መድኃኒት ይሰጣዋል። ከዛ በኋላ እንግዲህ ክትትል ነው የሚያስፈልገው ማለት ነው። ይሄ ልጅ መሻሻል አለው ወይ በየደቂቃው በየ30 ደቂቃው ቼክ እየተደረገ ተቋሚ እንትኖች አሉ እንዴት ነው ተሽሎታል ወይ አልተሻለው የሚለው የራሱ የሆነ የመከታተያ ኒውሮሳይን ቻርት ይባላል። በዛ መሰረት የህፃኑ ሁኔታ መከታተል ያስፈልጋል ማለት ነው። ተኝቶ ህክምናም ድረስ ሊሄድ ይችላል ማለት ነው ዶክተር? ህክምናው እንግዲህ በአፍ የሚሰጡ ሽሮፖች ወይም በምን አይታከም የማጅራት ህክምና ተኝቶ በሆስፒታል ደረጃ በደም ስሩ እየተሰጠው መድኃኒት ለውጡ በየጊዜው ክትትል እየተደረገለት በየጊዜው ደግሞ ለሚከሰቱት ነገሮች ለሚከሰቱት ችግሮች እርምጃም እየተወሰደ እንደዚህ ክትትል እየተደረገ ነው የሚታከመው። እርዝመቱ እንግዲህ ሊለያይ ይችላል። እሺ አንድ ስልክ እንቀበል ዶክተር። ሄሎ ሄሎ ደህና ይስጥልን። ሰላም ነች? ሰላም ነን ይመስገን። ማን እንበል? ጥላሁን እባላለሁ ከፈለ ገብርሃን። እሺ አቶ ጥላሁን ቀጥሉ። እሺ ጥያቄ እኔ እየሰማን ነው አቶ ጥላሁን ይቀጥሉ። እሺ ቅድም ስከታተላችሁ ነበርና ክፍተት ከጭንቅላት ላይ ክፍተት ሲኖር ለማንጀራት ከተር የሚያዝድላቸው ከፍተኛ ነው ይሉ ነበር ዶክተርና በእርግዝና ጊዜ የሚወሰደው አይረን የሚባለው መድኃኒት አይረን ፎሊክ ከሱ ጋር ግንኙነት ይኖረው ይሆን? እሱ መውሰዳቸው የተለየ ጥቅም ካለው ለመጠየቅ ፈልጌ ነው። በእርግዝና ጊዜ የሚወሰደው አይረን ይሄን ችግር ያመጣዋል ነው ወይስ ክፍተትን ይፈጥራል? አይ ያመጣዋል ሳይሆን እሱን መውሰድ ማንጀራት ከተር የሚያዝድልን ህፃናት ላይ ይቀንሳል ወይ? እሺ ይሄ ነው ጥያቄ። እሺ እናመሰግናለን ጥላሁን ምላሹን ሰጣልን ይከታተሉ። ጥሩ ከተኝቶ ህክምና ጋር የተያዘውን እናንሳና ወደ ተመልካቾች ጥያቄ እንደዳለን ዶክተር።
ተኝቶ ህክምና እንደሚሰጥ ነው የነገሩን ያለ እንግዲህ ያው ህመሙ ያለበት ሰው ይዞ ሲመጣ ማሰብም ያለበትም ነገር እንደዚህም ሊሆን ይገባል ከሚል ነውና ምሱን አንሳው። አዎ እንግዲህ የማጅራስ ገትር በሽታ ተኝቶ መምታከመው ብዙ ጊዜ ርዝማኔው እንግዲህ እንዳምጪ ይለያያል እንደ እድሜውም ደረጃ ይለያያል ማለት ነው። ለምሳሌ የጨቅላ ህፃናት ከ28 ቀን በታች ለምሳሌ ብዙ ጊዜ እስከ አንድ ቀን ድረስ ሊቆዩ ይችላሉ ማለት ይታከም ይችላሉ ማለት ነው። ምክንያቱም ብዙ ጊዜ የሚያመጡት እነዚህ የባክቴሪያ ዝርያዎች ስለሚለዩ ግራም ኔጌቲቭ የሚባሉ በዛ እድሜ ደረጃ የተለመዱ ስለሆነ ለ21 ቀን ይቆያሉ ማለት ነው። እንዲሁም አለፍ ሲል ከአንድ አመት በላይ እንደዚህም ተለቅ ላሉ ህፃናት ላይ ብዙ ጊዜ የሚያመጡት ሶስት ባክቴሪያዎች ናቸው። ስትሪፕቶኮከስ የሚባሉ አሉ፣ ሄሞፍለስ ኢንፍሉዌንዛ እና ኒዜሪያ ሜንንጃይተስ ናቸው። እነዚህን ለማሸፈን ሲባል ብዙ ጊዜ ምንም አይነት ውስብስብ የሆነ ችግር ከሌለበት አንድ ህፃን ብዙ ጊዜ ለ10 ቀን ነው የሚቆይ ማለት ነው። እንግዲህ የቆይታው ርዝማኔ እንደ በሽተኛው ችሎት ይለያያል። አለፍ ሲልም ለምሳሌ ውስብስብ ችግር ለምሳሌ ብሬን አብሰስ ምናምን ይባሉ አሉ። እነዛ ሲሆኑ ደግሞ ከ3 ሳምንት ከዛ በላይ ሊቆይ ይችላል ማለት ነው። ስለዚህ በቀላሉ በሽሮፕ የሚታከም በሽታ አይደለም። በደም ስር በሚሰጥ መድኃኒት እንደሚታከም መታወቅ አለበት የማጅራት ገትር። ጥሩ። ከማህበረሰቡ ዘንድ የማጅራት ገትር በሽታ ከሚያሳያቸው ምልክቶች ውስጥ አንዱ ማንቀጥቀጥም እያየንም ስለነበረ ዶክተር፣ ከዛም ጋር በተያያዘ ህመሙን አሁን እንግዲህ ተሩ ካልመጣ በሽተኛው በጣም ይወሳሰባል። ህክምናውም ሰውየውም ላይ የሚኖረው ህፃኑ ላይ የሚኖረውም ጫና ከፍተኛ ነው እያሉን ስለነበረ ማህበረሰቡ ደግሞ እንዲህ አይነት ነገሮችን ወደ ህክምና ወደ ዘመናዊ ህክምና ከመውሰድ ይልቅ ቤት ውስጥ በማቆየት እንዲሁም የተለያዩ አማራጮችን በመጠቀም ህክምና ሲሰጥ ይስተዋላል እና እዚህ ላይ ያለውን እይታ እንዲነግሩ ይፈልጌ ነው ዶክተር። እንግዲህ ይሄ በጣም ጥሩ ጥያቄ ነው። ብዙ ጊዜ ያው በተለያዩ የሀገሪቱ ክፍል ይሄ ነገር የተለመደ ነው። እንደዚህ የሚጥለው የሚያንቀጠቅጠው ህፃን ብዙ ጊዜ ከባህል ጋር የማቆራኘት ምናምን ችግር አለ። ይህን ችግር እንግዲህ ባህላዊ ህክምና በጣም ብዙ ፈውስ በመስጠት ይታወቃል። እንግዲህ ሀገራችን እንዲሁም መሰረትም ነው ለዘመናዊ ህክምና። ግን እነዚህ የማጅራት ገትር ምልክቶች በሚከሰቱበት ጊዜ ወይም ጥርጣሬ በሚኖርበት ጊዜ ቶሎ ብሎ ወደ ህክምና ማምጣት የተሻለው መንገድ ይሄ ነው። ምክንያቱም በቆየ ቁጥር ከፍተኛ የሆነ ችግር ስለሚያስከስት ቶሎ ብሎ ማህበረሰቡ ይሄን የማጅራት ገትር አደገኛ መሆኑን ተገንዝቦ ወደ ህክምና ተቋም ማምጣት አለበት። ያው በደንብ ፈውስም ላገኝ የሚችልም እዛ አካባቢም ስለሆነ ነው ፈውስ የሚገኘው። ከቆየም እንዲያውም ብዙ ይወሳሰባል አለ ችግሩ። ከቆየ በጣም ብዙ የሆኑ ለምሳሌ ሌላ ቦታ ሲሞክሩ ቆይተው ያመጡት ህክምናው ላይ ዘመናዊ ህክምና ላይ ቢያመጡት በጣም አስቸጋሪ መስለኛል። የማይድንበት ማለት ደረጃ የአካል ጉዳቱ የማይሻሻልበት ደረጃ አለ ማለት ነው። እንግዲህ የማጅራት ገትር ውስብስብ ችግሮችን ያመጣል። የአጭር ጊዜ ውስብስብ ችግር ሊሆን ይችላል፣ ደግሞ ረዘም ላለ ውስብስብ ችግር ሊያመጣ ይችላል። እሺ፣ ጥያቄ እንቀበል ዶክተር። ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ፣ ይሰማል? ይሰማል፣ ይሰማል። እሺ፣ ትንሽ ድምፃውን ጨመር አድርገው ይንገሩ። ማን እንበል? ከየት ነው? በቃሩ ባላለ ሰባካር ነው። እሺ፣ አቶ በቃሩ ፓራላይዝ ከማለት ጋር ይገናኛል ወይ ነበር ዶክተር የሚጠይቀው። እና ምናልባት የደም ግፊት ያለባቸው ሰዎች እዚህ በሽታ ተጋላጭ ማለት ነው የሚለውን ነገር ማብራሪያ ይፈልጋል። ይቅርታ ያሰማል ዶክተር፣ ከደም ግፊት ጋር የተያያዘ ነው? አዎ፣ ከደም ግፊት ጋር ይያያዛል ወይ? ምናልባት ፓራላይዝ ከማድረግ ድሩ እንዴት ነው የሚለውን ትንሽ ማብራሪያ ይፈልጋል። በተለይ ከፓራላይዝ ከማድረግ አንጻር ነርቭ ጉዳይ ስለሆነ ተጋላጭነቱ ምን የሚለውን ነገር ነው። እሺ እሺ፣ ምላሽ ይሰጥበታል። ይከታተሉን አቶ በቃ። ጥሩ። አንድ ጥያቄ ብቻ አንስተን ወደ ተመልካቾች ጥያቄ ዶክተር፣ ቅድም ውስብስብ ነው ስላሉና የሚያስከትለውን ጉዳት ትንሽ ማሳየት ስለሚያስፈልግ ብዬ ነው። ምንድን ናቸው የሚሉትም በትንሹ አይተን፣ ያው እነዚህ ውስብስብ ችግሮች አጭር ጊዜ ወዲያው የምናያቸው ሊሆን ይችላሉ። ለምሳሌ ማንቀጥቀጡ ራሱ አንዱ እንደ አንድ ውስብስብ ችግር ልንቆጥረው እንችላለን። ኤሌክትሮላይቶች፣ የተለያዩ ሰውነታችን ላይ ኤሌክትሮላይት መዛባት
እንዲሁም ደግሞ የጭንቅላታችን ግፊት መጨመር በዚህ የተነሳ እንግዲህ አሁን ጠያቂያችን ግፊት ሃይፐርቴንሽን የልብ ትርታ መቀነስ የንቃት መቀነስ የኢንክሪዝድ ኢንትራክራኒያል ፕሬሸር የሚባለው እነዚህ ነገሮች ያመጣል ወደ መጨረሻ ማለት ነው። እንዲሁም ደግሞ ወደ ጭንቅላት መግል መቋጠር ጭንቅላት ላይ መግል መቋጠር ማለት ያመጣል። የጭንቅላት እንደ መጠኑ የሚያሳየው የሰውነታችን የሚያሳየው ልዩነት አለ ማለት ነው። ብዙ ጊዜ ትልቅ በሚሆንበት ጊዜ የሰውነታችን መፍሰስ ሊያመጣ ይችላል ማለት ነው። እንዲሁም አንዳንዴ ውሃ ይቋጥራል ጭንቅላታችን ላይ ውሃ መቋጠር ሊኖር ይችላል። እንግዲህ ለረጅም ጊዜ ደግሞ የማዝራት ገትር ከነጭራሹ እይታችንን ሊያሳጣን ይችላል። የጆሮ መስማት ችሎታችንን ከነጭራሹ ሊያሳጣን ይችላል። እንዲሁም ደግሞ ይሄ መፍዘዙ የሰውነታችን መፍዘዝ ፓራላይዝድ መሆን ሊያመጣ ይችላል። ከነጭራሹ ላይሻሻሉላ ይችላል ማለት ነው። እንዲሁም የተለያየ ሰውነቱን ሊያሰንፋል ማለት ነው። አዎ ሰውነቱን ሊያሰንፍ ይችላል ላይመለሱላ ይችላል ማለት ነው። አንዳንዴ ቶሎ በሚመጣበት ጊዜ ስንፈቱ ወዲያው ሊሻሻል ይችላል። ግን በሚዘገይበት ጊዜና በቆዩ ቁጥር ይሄ ስንፈቱ ከነጭራሹ አካል ጉዳተኛ እንደዚህ መንቀሳቀስ የማይችል እጅና እግር በደንብ መንቀሳቀስ ከማይችል ደረጃም ሊያመጣ ይችላል። ከዛውጭ ለተለያዩ ለሚጥል በሽታ ለምሳሌ ሊዳረግ ይችላል። ምክንያቱም የጭንቅላታችን የጠባሳ ጥሎ ስለማይልፍ ለሚጥል በሽታ በጣም ያጋልጣል። የእድገት መዘግየት ያመጣል። የመማር ድላቸውን ለርኒንግ ዲሳቢሊቲ እንደዚህ ያመጣል። የጸባይ ለውጥ ቢሄቪየራል ፕሮግራምስ የሚባሉትን እነዚህን ሊያመጣ ይችላል ማለት ለረጅም ጊዜ። ስለዚህ አንድ ህፃን የማጅራት ገትር ታክሞ ከወጣ በኋላ ለነዚህ ለረጅም ጊዜ ከሚያመጣው ውስብስብ ችግር ክትትል ማድረግ ያስፈልገዋል ማለት ነው። ቢያንስ እንደው በወሩ በሶስት ወሩ በስድስት ወሩ በሀገራችን ደረጃ እንደዚህን ክትትል ቢያደርግ እነዚህን ችግሮች ቶሎ ብሎ ማወቅ ይቻላል ጥሩ። ተመልካቾች ያደረሱን ጥያቄ አለ ዶክተር ኡስማን። የመጀመሪያው ጥያቄያችን አቶ ንጉስ ናቸው። ከባንድ ጎን ከመተኛት ጋር የሚመጣ ችግር አለ ወይ የማጅራት ገትር የሚል ጥያቄ አለ እና ከአተኛኘት ጋር የሚፈጠር ነገር ካለ። እንግዲህ የማጅራት ገትር ቀደም ብለን ካነሳ ነው አንጻር ብዙ ጊዜ የሚከሰተው ከኢንፌክሽን ጋር ተያይዞ የሚከሰት ነገር ነው። በአንድ ጎን በመተኛታቸው የማጅራት ገትር ያው አይከሰትም ማለት ነው። ጥሩ። አቶ ጥላሁን ያነሱት ጥያቄ የጭንቅላት ክፍተት ካለ ህመሙ እንደሚኖር ነግረውን ነበር። በቀላሉ እንደሚጠቃ ነግረውን ነበር እና ዶክተር በእርግዝና ጊዜ የሚሰጠው የአይረን ፎሊክ ከዚህ ይህንን ለመቀነስ ይከላከላል ወይ የሚል ነው። አንድ ጥያቄ ተቀብለን ወደ ምላሽ እንሄዳለን። ሄሎ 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 ጤና ይስጥልን። ማን እንበል? አብዲ ይባላል። እሺ ይቀጥሉ። አይ ሰምኝ ተመልሰን ነበርና ማንጀራ ገብ ጥያቄ ለማስተናገድ ይቅርታ፣ በደንብ ስልኩ አይሰማንም። እስኪ አሁን አይሰማም? እሺ ይቀጥሉ። እስኪ ከቲቪ ምርጫ ውጭ ለኛ። እሺ ምናልባት እንደ ስልክ ጥራት ከሆነ። እሺ ይቀጥሉ። እስኪ እያደመጥ እና እንደቱ አካባቢና አይኑ ሲያከታከት ያሰማል። ደግሞ ግሩ ማውጦ ነበር እና በምንድነው የሚነሳውም ወይስ እበጣለን ያ ማድረግ አለበት? እብጠት አለ ጭንቅላት ላይ ነው ያሉን። ይቅርታ። አይ እግሩ ላይ። እግር ላይ ሆስፒታል ተከታትሎ እኳን አስር ቀን ስለዚህ የእግር ብጠትህን ሊያመጣ ይችላል ወይ ነው ጥያቄው። እሺ ሌላ የሚያዩት ምልክት ካለ ለዶክተር ቢነግሯቸው በደንብ እንደምላሽ እንዲሰጥበት። ሌላ እንኳን አይን ሲያንቀሳቀስና አንገት አካባቢ ደግሞ ወደዛ ወደዚህ ማለት ይችላል። አንገት ማንቀሳቀስ መቼ ነው የጀመረ? የስንት ዓመት ህፃንም እንደሆነ ይገሩን። እድሜ 33 ዓመት ነው። 33? እሺ እርሶ ላይ ነው ችግሩ ያለ? መቼ ነው የጀመረ የሚል ጥያቄ ጠይቀዋል ዶክተር። የጀመረው ከአስር ቀን በፊት ነው። ትናንትና ነው የወጣው ሆስፒታል ተከታትሎ። ከሆስፒታል ትናንት ነው የወጣ። አዲስ ለውጥ የለውም እና በህክምናው ላይ ያዩት ነገር ምን ተብሏል? ትንሽ ለውጥ አለ፣ የአንገቱ ጋር ግን ይሰማል አሁን። የማጅራት ገትር ህክምና ነው የተደረገለት? አዎ።
ጥያቄ አለ ዶክተር አብዲ የተነሱት ወይ ምርመራ ካላችሁ ወይ ሲቲ ስካን ስለዚህ የምርመራ ሁኔታውን ይገራቸው እስኪ ሲቲ ስካን ምናምን ካለ ይሰማል ይሰማል እሺ ምርመራ ተደርጎላቸዋል በተለይ ሲቲ ስካን የማራ የመሳሰሉት ህክምናዎች ላይ መመርመራዎች ተደርጎላቸዋል ወይ ሚል ጥያቄ አላችሁ ላብራቶሪ ምናምን የተወሰደ በደም ነው? አዎ። እሺ። እሺ ምላሽ ይሰጣል? ይከታተሉ ምላሽ። የአቶ ጥላሁን ጥያቄ አንስተን ነበር የቆኑና ዶክተር አይረን ፎሊክ እጅካር። ይሄ እንግዲህ የማጅራት ገትር አንዱ ታጋላጭ የሚያደርጋቸው ህጻናት ውስጥ በተፈጥሮ የሚከሰት ጭንቅላት ክፍተት ወይም አከርካሪ አካባቢ የሚፈጠር ክፍተት በሚኖርበት ጊዜ አጠቃላይ ብሬንና ስፓይናል ኮርድን ሸፍኖ የሚይዘው ሽፋን ወደ ውጭ ስለሚወጣ ለባክቴሪያ ኢንፌክሽን ወይም ለማጅራት ገትር የተጋለጡ ናቸው። ብዙ ጊዜም ስለሚፈስ ምናምን ማለት ነው። በቀላሉ ባክቴሪያ ወደ ሴሬብሮ ስፓይናል ፍሉድ በመግባት የማጅራት ገትር እንትን ይላል ማለት ነው። እንግዲህ እነዚህ ክፍተቶች የጭንቅላት ክፍተቶች፣ የጀርባ ክፍተቶች ብዙ ጊዜ የቫይታሚን እጥረቶች አንዳንዴ ፎሊክ አሲድ በመውሰድ ልንከላከላቸው እንችላለን። እነዚህ እንዳይፈጠሩ እንጂ ከተፈጠረ በኋላ ሳይሆን እንዳይፈጠሩ እንደዚህ የጭንቅላት ክፍተት ያለባቸው በተፈጥሮ እነዚህ ፎሊክ አሲድ በመውሰድ መከላከል እንችላለን እንዳይፈጠሩ ማለት ነው። እሺ ሌላው አቶ በቃሉ ያነሱት ጥያቄ ከደም ግፊት ጋር የተያያዘው ነውና ከዚህ ጋር ማያይዘው ነገር አለ ወይ? በተለይም ደግሞ ሰውነትን አካልን ከማስነፍ ፓራላይዝ ከማድረግ ጋር የተያያዘ ችግር ያመጣል ወይ የሚል ጥያቄ አላቸው። የማጅራት ገትር ያው ስትሮክ ያመጣል። ስትሮክ የደም ዝውውርን በመግታት የሰውነት መስነፍ በተፈጠረበት ሰዓት በተፈጠረበት ሳይድ ስንፈት ሊያመጣ ይችላል። ይሄ ስንፈት አንድ ከሚያመጣው አሳሳቢ ነገር ውስጥ የማጅራት ገትር የሰውነት ስንፈት ማምጣት ነው። ከዛውጭ ግፊት መኖር ለማጅራት ገትር ያው አያጋልጥም። ግፊት መኖር ግን የማጅራት ገትር እንደዚህ ስትሮክ በማምጣት የሰውነት መስነፍ ሊያስከትል ይችላል። ጥሩ አብዲ አሁን በቅርብ ያነሱት ደግሞ ከእንግዲህ ፍልካቸው እየተቆራረጠ በደንብ አልሰማንም የያዝነውን ጥያቄ ለማንሳት ያክል ከእግር እብጠት ጋር የተያያዘ ችግር ያስከትላል ወይ የሚልና አንገትን አሁን በደንብ ማንቀሳቀስ አይችልም ብለውና እንግዲህ 33 አመቱ ነው። ኛ በተለይ የህፃናት ነበር ዛሬ ያወራን ያለ ነው። ምናልባት ከተነሳ ላይ ቀርኝ እንግዲህ በጣም ግልጽ አይደለም ጥያቄያችሁ። እንግዲህ የእግር እብጠት የተለመደ የማጅራት ገትር ምልክት አይደለም። አንገትንም ማንቀሳቀስ ወደፊትም ወደኋላም አለመቻል ይሄ የማጅራት ገትር ብቻ ምልክትም አይደለም። ሌላ ተጓዳኝ የሆነ ችግር ይኖራቸዋል ማለት ነው። ምክንያቱም ከሆስፒታልም በቅርብ ጊዜ ከወጡ ሆስፒታል እንግዲህ ተሽሏቸዋልና ውጡ ምንልበት የራሱ እንትን አለው ክራይቴሪያዎች አሉት። ለምሳሌ ይሄ አንገት ህመም መኖር የለበትም። ሆስፒታል አንድ የማጅራት ገትር ያለበት ሰው ሆስፒታል ውስጥ ገብቶ ይሄ ህመሙ በሙሉ ትኩሳቱ፣ የራስ ምታቱ አጠቃላይ ኖርማል ሆኖ ድኖ ነው የሚወጣው እንጂ የራስ ህመም ምናምን አንገት ህመም ያለበት ወደ ሆስፒታል አይወጣም። ስለዚህ ሌላ ተጓዳኝ የሆነ ችግር ነው እንጂ ከማጅራት ገትር ጋር ግንኙነት ያለው አይመስለኝም። እሺ ደው ያሉን ሄሎ አቤት ተናስተልን ተናስተልን ማን እንደባል ወይዘሮ መቤት እሺ ይቀጥሉ ወይዘሮ መቤት እሺ እኔ አሁን ማንጅራት ገትርን በተመለከተ ለመጠየቅ የፈለኩት ብዙውን ጊዜ አሁን ምን እንደሆነ እንጃ ሁለቱ ጣቶቼ የእግር ጣቶቼ ይፈዛሉ። እንደገና ደግሞ ብዙ ጊዜ የወገብ በሚሰማኛል ራስ ምታት ይሰማኛል። ምርመራም አካሂጃለሁ ግን አሁን እናንተ ትምህርቱን ስትሰጡ ስሰማ ብዙ ጊዜ እኔን የሚያመኝን ህመም ስሜት የሚያሳዩ ስላሉ አሁን እንዴት ነው ይሄ ማንጅራት ገትር በእነዚህ በእግሮቻችን ላይ መፍዘዝን ይፈጥራል? እሺ እነዚህ ችግሮች መቼ ነው የጀመሩት ሚል ጥያቄ አላችሁ ዶክተር?
አሁን በቃ አንድ ሁለት አመት ይሆነኛል። አሃ እሺ እድሜ ይንገሩን እስኪ ወይዘሮ እድሜ 70 አመት 70 እሺ ሌላ ተጨማሪ ያቄ ነው ረን ዶክተር እሺ ምላሽ ይሰጥበታል ይከታተሉ ምላሽ ወይዘሮ ማቤት እሺ አመሰግናለሁ እሺ ያው እናመሰግናለን የወይዘሮ ማቤትን ጥያቄ ነው ዶክተር አዎ እንዲሳቸው ያው የጀርባ ህመም እንዳላቸው እጃቸው መጫፋቸው ላይም እንደዚሁ አዎ ሁለት ግርጣቶቻቸው በተለየ ለሁለት አመት ያክል ያው እንደሚያማቸው ነው የተናገሩ። ይሄ እንግዲህ ከማጅራት ገትር ጋር አይገናኝም። የማጅራት ገትር ያጭር የሚባል ህመም ነው ያለው። ረዘም ያለ ህመም አይኖርም። ያጭር የቀናት ያክል ህመም ነው እንጂ የማጅራት ገትር ትንሽ ከቆየ እንደዚሁ ችግር የሚፈጥር በሽታ ነው። እንግዲህ የመገጣጠሚያ ህመም ችግር ከድሚያቸውም ጋር በተያያዘ የመገጣጠሚያ ህመም የጀርባ ህመም አላቸው ማለት ነው። እንግዲህ ምክንያቶቹ እንግዲህ ከድሚያም ጋር የተያያዘ ሊሆን ይችላል፣ ሌላም ተጓዳኝ ምርመራ ሊፈልግ ይችላል ማለት ነው። ግን ከማጅራት ገትር ጋር አያያዝም ሌላ ምርመራዎች ሊያርጉ ይችላል። ሌላ ምርመራውን አጠገብ ወዳለ ህክምና ቦታ በመሄድ ለዚህ ለጀርባ ህመማቸውና ለእግር መታየት አለባቸው። ሌላ ምን ያ ዶክተር በተለይም ከዲ አይነት ነገሮች ሲከሰቱ ማንቀጥቀጥ የሚለውን ነገርም ስላነሳን ቀደም እንዲ አይነት ነገሮች ሲከሰቱ ማን መደረግ ያለበት ጥንቃቄ ምንድነው የሚለውን ብናይ ጥሩ ነው። ዳይሬክተራችን በምስል ደግፋት አሳየናለች። ቤት ውስጥ በተለይም ደግሞ ጊዜ መስጠት የማያስፈልግም ግን ወደ ህክምና ተቋም ለማድረስ በሚደረግ ጥረት ውስጥ መደረግ አለባቸው ሚለውን ጥንቃቄ ነው የምናይ። ውሃ ይጠጡና ዶክተር ወደ ገለጻው እንሄዳለን። እንግዲህ ያው አንዱ የማጅራት ገትር ቤት ውስጥ በማንኛውም ሰዓት ማታ ላይ ሊከሰት ይችላል። እንደዚህ የማንቀጥቀጥ ችግር በሚኖርበት ጊዜ እንግዲህ በምስሉ ላይ እንደምናየው ጭንቅላቱ ላይ ፎጣ ነገር አጠፋ አድርገን እንዳይጋጭም ከመሬቱ ጋር እንዳይጋጭም ጉዳቱን መቀነስ ያስፈልጋል ማለት ነው። እንዲሁም የእንትኑን መተንፈሻ ትቦውን ስለማይጠብቁት ራሳቸውን ስለሚስቱ በቀጥታ ሚንጋለሉ ከሆነ ፈሳሹ በቀጥታ ሳምባ ውስጥ የመግባትና ለሌላ ተጓዳኝ አስፕሬሽን ኒሞኒያ በዛ የተነሳ የሳምባ ምችም ሊያመጣባቸው ይችላል ማለት ነው። ስለዚህ ወደ ጎን ማድረግ ያስፈልጋል። የጠበቀ ለምሳሌ ሱሪያቸውን መፍታት ሊያስፈልግ የጠበቀ ነገር ካለ ወይ ደግሞ ካራባትም ያደረገ ካለ ማላላት ያስፈልጋል። እንደዚህ መነጽርም ከለበሱ እንደዚህ ማውለቅ፣ ካጠገባቸው ያለ ጎጂ ነገርም ካለ እንደዚሁ እሱን ነገር ማራቅ ያስፈልጋል። እንዲሁም ደግሞ ካፋቸው ውስጥ ምንም ነገር ማድረግ የለባቸው፣ ምክንያቱም ራሳቸውን ስለማያውቁ በቀጥታ ሊወጡትና ሳምባ ውስጥ ሊገባ ይችላል ማለት ነው። ስለዚህ ቤት ውስጥ ቢያንስ እንደዚህ ማድረግ ይቻላል። ይሄ ነገር ካለቀ በኋላ ቶሎ ብሎ በአፋጣኝ ወደ ህክምና ቦታ መውሰድ ያስፈልጋል። ይሄ ማጅራት ገትር በቤት ውስጥ ምንም አይነት ህክምና አይደረግለትም። ጥሩ። ምናልባት ደዋይ ካሉን ወደ ደዋያችን እንሄዳለን፣ ከሌለ ወደ ሌላ ሐሳብ ለመሄድ። ሄሎ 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 ተናስተልኝ አክስተልኝ ማን ነበር? እሺ ይከተሉ። እንደዚህ ሄሎ አቤት። እሺ ራሱን ስቶ የሚወርቃል ነው ያሉን አይደል? አዎ። እሺ ጥሩ። እድሜው ስንት ነው? 3 አመት። ስንት ጊዜ አጥቷል ከዚህ በፊት? እሺ ምናልባት ተደጋጋሚ ነገር ካለ ስንት ጊዜ እንደዚህ አይነት ገጥሞታል የሚል ጥያቄ አላቸው ዶክተር። ሄሎ አሁን አቤት በዚህ አመት ብዙ ጊዜ ነው በቁጥር ላይ ያቆት ይችላሉ? 3 ጊዜ 4 ጊዜ?
ትኩሳትና ኃይለኛ ትኩሳት ይዘው ነው እንደዛ የሚያደርገው። እሺ፣ ተጨማሪ ጥያቄ? እሺ፣ ምላሽ ሰጥበታል? ይከታተሉ ምላሽ በተለይ። እሺ፣ የቤተልሔም ጥያቄ ነውና ለረጭ ጥያቄዎች ላይ እናልፋለን ዶክተር። እንግዲህ ያው ሙቀት በሚኖርበት ሰዓት ለምሳሌ ጉንፋን ሊሆን ይችላል፣ ብዙ ጊዜ የቫይረስ ኢንፌክሽኖች በሚከሰትበት ጊዜ ከትኩሳቱ ጋር ተያይዞ እንደዚህ የማንቀጥቀጥና የሚጥል ችግር ይከሰታል ብዙ ህጻኖች ላይ። ይህ ደግሞ የበሽታው ምልክት ከማጅራት ገትር ጋር በጣም ተቀራራቢ ነገር አለው ማለት ነው። ስለዚህ ብዙ ጊዜ ይሄ ፌብራይል ሲዥር ነው ይባሉ ከሙቀት ጋር ተያይዞ የሚከሰት የማንቀጥቀጥ ችግር ማለት ነው። ሌላ ተጓዳኝ የጭንቅላት ኢንፌክሽን የላቸው። አሁን በማጅራት ገትር ጊዜ በምርመራም እንዳየ ነው የጭንቅላት ኢንፌክሽን ይኖራል፣ ግን ከሙቀቱ ጋር ብቻ ነው የሚያያዘው። ጉንፋን ሲይዘው ወይም ሌላ ቶንሲል በሚይዝበት ሙቀቱ ብቻ ሲጨምር የማንቀጥቀጥ ችግር አለ። ይህ ብዙ ጊዜ የሚከሰተው ከስድስት ወር እስከ 60 ወር ድረስ ወይም 5 ዓመት ድረስ ነው። ከዛ በኋላ ሁኔታው እየቀነሰ ነው የሚሄድ፣ ድግግሞሹ እየቀነሰ ነው የሚሄደው፣ በጊዜ ሂደት የሚለቅ ነው። ይሄ ነገር በቤተሰብ ብዙ ጊዜ ሊሄድ ይችላል፣ ፋሚሊ ሂስትሪ በቤተሰብ ሊኖራቸው ይችላል። ግን በዋናነት ምንድን ነው ይሄ ከሙቀት ጋር የተያያዘ የሚጥል ነው የሚጥል ችግር ነው ወይስ ደግሞ የማጅራት ገትር ነው የሚለውን በደንብ መለየት አለበት። አንዳንዴ ይሄ ፌብራይል ሲዥር ነው የማለት ነገር አለ፣ ከሙቀት ጋር ተያይዞ የሚጥል ችግር ነው የሚባል ነገር አለ። ይሄ ዲያግኖስ የሚደረገው ወይም ደግሞ የሚታወቀው ችግሩ ሌላ ሙቀት አምጪ ነገሮችን ለምሳሌ እንደ ወባ ራሱ ማንቀጥቀጥ ያመጣል፣ ትኩሳት ያመጣል። የወባ ቼክ መደረግ አለበት። ማጅራት ገትር አለመኖሩ ቼክ መደረግ አለበት በመጀመሪያ ቪዚታቸው ማለት ነው። ሌላ ኤሌክትሮላይት ለምሳሌ ዲስተርብ ሲሆን ሶዲየም ወይም ካልሲየም ዝቅ ከፍ በሚልበት ጊዜ እንደዚህ የማንቀጥቀጥ ችግር ነው። የስኳር መጠን ሲወርድ ለምሳሌ ማንቀጥቀጥ ሊኖር ይችላል። እነዚህ ነገሮች በሙሉ ኖርማል ከሆኑ በኋላ ይሄ ልጅ የማንቀጥቀጥ ችግሩ ከሙቀቱ ጋር የተያያዘ ነው ብለን እናስቀምጠዋለን ማለት ነው። በሌላ ጊዜ እንደዚህ በሚያደርግበት ጊዜ ሁኔታውን በመከታተልና ንቃቱም ብዙ ጊዜ ወዲያው ነው የሚመለሰው፣ ይጥላቸዋል። እንደ ሌላ የማጅራት ገትር እንዳመማቸው አይቆዩ፣ ወዲያውኑ ንቃታቸው ይመለሳል፣ መጫወት ይጀምራሉ። ስለዚህ ይሄ የሚጥል ከሙቀት ጋር ተያይዞ የሚጥል ችግር ነው እንጂ የማጅራት ገትር አይደለም። ክትትል ያስፈልጋቸዋል። እንደዚህ አይነት ልጆች ለወደፊት ለሚጥል በሽታ ሪስክ ስላላቸው፣ ተጋላጭነት ስላላቸው ክትትል ይፈልጋሉ። እነዚህ ፌብራይል ሲዥሮች እንትን አላቸው፣ ክፍልፍል አላቸው። ለምሳሌ ሲምፕል የሚባለው ከሆነ አንዴ ብቻ ጥሎ በ24 ሰዓት ውስጥ ሌላ ማንቀጥቀጥ የማይጀምር ከሆነ ሲምፕል ይባላል። በ24 ሰዓት ውስጥ ብዙ ጊዜ የሚደጋግም ከሆነ እንዲሁም በቤተሰብ እንደዚህ አይነት ሪስክ ካለ፣ የእድገቱ ሁኔታ ዴቨሎፕመንታል ዲሌ ካለው ማለት ነው። ለምሳሌ መቆም ባለበት ሰዓት፣ ማውራት ባለበት ሰዓት ማወራ ከሆነ ይሄ ልጅ እንደዚህ አይነት ነገሮች ካሉ የሚጥል በሽታ ሪስኩ ከፍ ይላል ማለት ነው። ስለዚህ መደበኛ የሆነ ክትትል ቢያንስ እስከ 5 ዓመት እንደዚህ ያለው ህፃን በሆስፒታል ደረጃ ክትትል መደረግ አለበት። ምንም ችግር ግን አይፈጥርም። ሌላው ነገር ኖርማል ከሆነ ከሙቀት ጋር ተያይዞ የሚጥል ከሆነ እና ኖርማል የሚሆን ከሆነ በጊዜ ሂደት የሚሻለው ነገር ነው። ብዙ ጊዜ ምናልባት የማጅራት ገትርና የሚጥል በሽታ ትንሽ ልዩነታቸውን ብናሳያቸው ጥሩ ነው ብያስ። እንግዲህ ይሄ የማጅራት ገትር ከኢንፌክሽን ጋር በተያያዘ የሚከሰት የአጭር ጊዜ ህመም ነው። ህክምናውን ማጅራት ገትር እናክመዋለን። ከዛ በኋላ የማንቀጥቀጡ ምናምን አይከሰትም። ምክንያቱም አምጪው የሚጥል ያንቀጠቀጠበት ምክንያት ከኢንፌክሽን ጋር የተያያዘ ስለሆነ አምጪው ነገር ታክሟል፣ ተስተካክሏል። ሌላ ተጨማሪ በሚቀጥለው ቀን ምናምን ከወጣ በኋላ ተሽሎት የማንቀጥቀጥ እድሉ በጣም ዝቅተኛ ነው። ግን ሪስክ ሊኖረው ይችላል፣ ተጋላጭ ሊሆን ይችላል በተወሰነ ፐርሰንት። የሚጥል በሽታ ግን እንደዚሁ በቤተሰብ ሊመጣ ይችላል። አንዳንዴ ምክንያቱም ላይታወቅ ይችላል። አንዳንዴ ደግሞ ጭንቅላት ላይ ኢንሰልት ወይም ደግሞ ችግር በሚኖርበት ጊዜ ህፃኑ ሊታፈን ይችላል፣ ወይም ደግሞ የማጅራት ገትር ሊታከም ይችላል። በተፈጥሮ የሚከሰቱ የጭንቅላት የአፈጣጠር ችግር ሊኖርባቸው ይችላል። ጠባሳ ይኖራል ጭንቅላታቸው ላይ። በዛ በመነሳት ይሄ የሚጥለው ነገር ማንቀጥቀጡ መደጋገም በሚኖርበት ጊዜ የሚጥል በሽታ አለ ይባላል ማለት ነው። ይህ መደበኛ የሆነ ክትትል መድኃኒት እየተሰጠው በአፍ የሚዋጥ መድኃኒት እየተሰጠው ሌሎች ምርመራዎችም አሉ። የጭንቅላት አክቲቪቲውን የሚለካ ኢኢጂ እነዛም ተሰርተው ያረጋግጥልናል ማለት የሚጥል በሽታ ነው አይደለም የሚለውን ያረጋግጥልናል። ያረዥም ቀጠሮ የሚፈልግ ነገር ነው። በቀጠሮ የተለያዩ መድኃኒቶች ይሰጡለታል። ማንቀጥቀጡን ኮንትሮል ይደረጋል። ከዛ በኋላ ብዙ ጊዜ ለ2-3 ዓመት ይታያል። ምንም ማንቀጥቀጥ ከሌለው ቀስ እየተደረገ መድኃኒቱ ኢጂ እንደገና ይደገማል።
ንጹህ መሆኑ ከተረጋገጠ በኋላ ከስ ያለ የተቀነሰ የሚቋረጥበት ሂደት አለ ማለት ነው። ስለዚህ ያኛው የረጅም ጊዜ ነው። ከተችኛው ማጅራስ ገጠር ግን ያጭር ጊዜ ህመም ያጭር ጊዜ ህመም ተኩሳት ምናምን ነው መሳሰለ ነገር ሁለቱንም ያመሳስላችሁ ይሆን ማለት ነው። ይሄ የሚጥል በሽታ ከተኩሳት ጋር አያያዝ ማንቀጥቀጡ አቴኒም በማንኛውም ሰዓት የሚከሰት ነው። ከሙቀት ጋር አያያዝ ከሙቀት ጋር የሚያያዘው ይሄ አሁን ፌብራል ሲጀር ያለው ከሙቀት ጋር የሚያያዘው ይሄ የሚጥለው ግን ከሙቀት ጋር አያያዝ ሙቀቱ የሚከሰተው ከጣላቸው በኋላ በፊት አይደለም። ይሄ የሚጥል ፌብራል ሲጀር ግን ከሙቀት መጀመሪያ ይከሰታል ከዛ በኋላ ማንቀጥቀጡ ይጀምራል። የሚጥሉ ግን በዛ ተቃራኒ ነው ማለት ነው። እና በቀላሉ ማለት ይቻላል እነዚህ ነው። ያው ከምርመራዎችም ከምርመራዎች በፊት እንደው ምናልባት ሰው ማወቅ አለባቸው እና ያነሳው ጥያቄ ዶክተር ጥሩ ነው። እንግዲህ ያው ህክምና በሚደረግበት ጊዜ ያያየን ነበርና በተለይም ደግሞ እንደዚህ የማንቀጥቀጥ ነገር ሲኖረው ራስን መሳት ሊኖር ይችላል ብለውናልና እንዲህ አይነት እርዳታ የሚያደርግላቸው ሰው ህመሙ ይተላለፍ ይሆን የሚልም ጥያቄ ሊነሳ ስለሚችል በእንዲህ አይነት በንክኪ ምናልባት ካለ ይሄ ነው። ብዙ ጊዜ ያው ማጅራት ገትር ያው ክሎዝ ኮንታክት በቅርብ በደንብ ፈሳሾችን እንደዚሁ ይተላለፋል በቅርብ ንክኪ። ግን ብዙ ጊዜ ሄሞፍለስ ኢንፍሉዌንዛ ኤንድ ኒዜሪያ ሜኒንጃይቲስ የሚባሉ አምጪዎች አሉ ባክቴሪያዎች። ብዙ ጊዜ አሁን ኒዜሪያ ሜኒንጃይቲስ ቆዳቸው ላይ ራሽ በመምጣት ፈጣን የሆነ ራስን ማሳት ቆዳ ላይ ሽፍታ ምናምን ያመጣል። ብዙ ጊዜ እንደዚህ አይነት ነገር ሲኖር ከሰው ወደ ሰው ይተላለፋሉ እነዚህ ነገሮች። በሚተላለፉበት ጊዜ እንግዲህ ያው ክሎዝ ኮንታክት ያላቸው የቅርብ ግንኙነት ያላቸው እንደዚህ ሰዎች የሚወስዱት መድኃኒት አለ ቅድመ ጸረ ባክቴሪያ ማለት ነው። ስለተነካኩ ብቻ ሪስኩ ስላላቸውና በሽታው እንዳይዛቸው በሐኪም የሚታዘዙ የሚዋጡ መድኃኒቶች አሉ። እነሱን መውሰድ አለባቸው ማለት ነው። እና ያው ጥንቃቄ ያስፈልጋል። ግን ያ ጥንቃቄ ከመርዳት ያው እንትን ማለት የለበትም። ዞሮ ዞሮ ልክ ነው። ያን በመፍራትም ያው መከላከልም ስለሚቻል አድርጎ ማገዝ ያስፈልጋል። ጥሩ ፕሮግራማችን እያጠቃለን ነው። እና ዶክተር እንደው መከላከል የምንችልበት ህመም ነው ወይም ይህን ህመምና መደረግ ካለባቸው ጥንቃቄዎች እሱን እናንሳና እናጠቃለን። እንግዲህ ያው የማጅራት ገትር ያው መከላከል ይቻላል ማለት ነው። እንግዲህ ያው ከስርጭቱ ጋር ስንነሳ ብዙ 98% የሚደርሱ የማጅራት ገትር ስርጭት በታዳጊ ሀገርና በመካከለኛ ገቢ ያላቸው ሀገሮች ነው። ይሄ የሚያሳየው ያላቸውን ሄልዝ ፋሲሊቲ ወይም ደግሞ ያላቸውን ጥንቃቄ ነው የሚያሳየው ማለት ነው፣ አዌርነሱ። ስለዚህ የማጅራት ገትር ክትፋቶችን በመስጠት ለምሳሌ በጣም የተለመዱ አምጪዎች ሶስቶች ናቸው ቅድም የጠቀስኩት። እኛ ሀገር አሁን ለሁለቱ ይሰጣል መደበኛ የህፃናት ክትባት ላይ በስድስት ወር ይሰጣል፣ በስድስት ሳምንት፣ በአስር ሳምንት፣ በ14 ሳምንት። እነዚህ ኒሞኮከስ እና ሄሞፍለስ ኢንፍሉዌንዛ ታይፕ የሚባሉ ባክቴሪያዎች ይሰጣል። እነዚህን በመውሰድ ቢያንስ በዚህ የሚመጣውን የማጅራት ገትር በሽታ መከላከል ይቻላል ማለት ነው። እንደዚህ ክሎዝ ኮንታክት ያለው ከአንዱ ወደ አንዱ የመተላለፍ አለ። አሁን ለምሳሌ ቅድም ሳናነሳው እንትናል እንጂ በቅርብ ለምሳሌ ተጠጋግቶ የሚኖር ማህበረሰብ ካለ በአንድ ቤት ውስጥ ብዙ ሰው የሚኖርበት ካለ ያው ኢንፌክሽን ስለሆነ በትንፋሽን በንጥሻ የሚተላለፍ ስለሚችል የመዛመት ቻንሱ ይኖራል፣ በጣም ከፍተኛ ነው። ስለዚህ ያ ነገር አሁን የተፈናቃዮች ያሉበት ጣቢያ አለ፣ ማረሚያ ቤቶች አሉ። እንዲህ አንዱ ሰው በደንብ ተጠጋግቶ የሚኖርበት ካለ ያጋልጣል። ያው ከኢኮኖሚን ጋር አብሮ መሄደው ልክ ነው። ተጠጋግቶ መኖር አዎ፣ ክትባቶችን በሚገባ መውሰድ ያስፈልጋል ማህበረሰቡ። ያው ክትባቶቹ በተወሰነ መልኩ እንደሚከላከልለት ማወቅ አለበት። እነዚህ ሁሉም አምጪ ባክቴሪያዎች በክትባት መልኩ መስጠት በጣም ከባድ ነው። ግን በዋናነት ብዙውን የሚሸፍኑ አምጪዎችን ግን እስከበር ማድረግ ይቻላል ማለት ነው። ሌሎች ሀገሮችም የሰለጠኑ ሀገሮችም የተከላከሉበት ዋነኛው እንትን ክትባት ነው። ሁለተኛ ነገር እንደዚህ ክሎዝ ኮንታክት ያላቸው ቅድም የጠቀስናቸው ካለ ወደ እንዳይዛመትና እንዳያሰራጩ ያው ቅድመ ጸረ ባክቴሪያውን መውሰድ ይጠበቅባቸዋል። ከዛ ውጭ ግን የማጅራት ገትር ምልክቶች በሚታዩበት ጊዜ እንደዚህ ጥርጣሬዎች በሚኖሩበት ጊዜ ቶሎ ብሎ ወደ ሕክምና ጣቢያ መሄድ ያስፈልጋል። ምክንያቱም እነዚህ የማጅራት ገትር ሳይታከሙ ከቀሩ የአካል ጉዳት፣ የአእምሮ ጉዳት ያደርሳሉ ማለት ነው። ቶሎ በሄድን ቁጥር የመዳን እድሉ ከፍ ስለሚል ማለት ነው። ስለዚህ ማህበረሰቡ ይህን አውቆ ምልክቶቹ ሲታይ ቶሎ ወደ ሕክምና ጣቢያ መሄድ አለበት። በጣም አመሰግናለሁ ዶክተር ኦስማን አብዴ
በፈለገ ዙሪያ ፈራራ ሆስፒታል የህፃናት ህክምና ስፔሻሊስት እዚህ ተገኝተው ለሰጡን ማብራሪያ ለተመልካቾችም እኛ ላነሳ ነው እጅግ በጣም አርጋ አመሰግናለሁ። እኔም አመሰግናለሁ። ክቡራን ተመልካቾች ፕሮግራማችን በዚህ ነው የሚጠናቀቀው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።